አደጋ ብቻ ሳይሆን አሁን አይተው ከሆነ የራሽያና የቱርክ መሪዎች በራሳቸው ጊዜ የግብጽን ጨምሮ እድሜያቸውን ለማራዘም ልክ የቻይናን ሞዴል በመሪነታቸው ለማስቀጠል እየሞከሩ ነው ያሉት። አሁን አይታቸው ከሆነ ፑቲን ለሁለት ዙር እንደገና የሚመረጡበትን እድል ለማመቻቸት ጥረት እያደረጉ ነው ያሉት። የግብጽ ደግሞ በተመሳሳይ የፕሬዝዳንታዊ እድሜና ጊዜን የመመረጫ ጊዜን ለማሻል አቅርቦ ነበር ባለፈው አመት እንደምታስታውሱ። የቱርክም በተመሳሳይ ምንድነው ያደረጉት ፈንቅለ መንግስት ሊካሄድባቸው ሲል ከዛ በኋላ ሳቸው እንዲያውም ሃይማኖታዊ መሪ የመሆንም እሳቤ ሁሉ ያላቸው ሆኖ ነው የመጡ። እነዚህ ኃይሎች ናቸው አሁን ኢትዮጵያ ስር አለን መጠናል የሚሉት ማለት ነው። ይሄ በራሱ ለውስጣዊ ዲሞክራሲያችንም ሆነ ለውስጣዊ ችግራችን የሚሰጠው አንድ መልእክት አለ። ለተጻራሪ ኃይሎችም መመዘኛው ኤሌክቶራል ሌጂቲሜሲ እና ፐርፎርማንስ ሌጂቲሜሲ አርጎ የሚመጣ መንግስት ሲመጣ ሲያናግር እኮ ቶን ይለያል፣ የሚጠቀመው ቃል ራሱ ይለያል። ሪሊያ አሁን ለምሳሌ ምራቦች ምርጫ አርጉ ይላል። አጤኒ ኮስት ምርጫ አርጋ ሌጂቲሜትና ብር ላገኘ ይላል። ቻይና እንደዚህ ያደርጋል። ይሄ ሰውዬ በአገሩ ሴኩሪቲ ማረጋጋት ይችላል ወይ? ቢዝነስ ማልማት ይችላል ወይ? አዎ ደህንነት ሰላ ለማት እኔ አስቀምሰራበትን ለምሳሌ አስፋልት ሰራ ወታደር አስቀምጦ አስፋልትን ያስጨርሰኛል። ቻይኖች ከሴኩሪቲ ነው የሚያው። ሴኩሪቲ ማረጋጋት ከቻልክ አንድ ሀገር ላይ የሚያረጋጋት መንግስት ካለ ሚኒመም ሪኳየርመንታቸው እሷለች። ምራቦቹ ጋር ስትመጣ ኤሌክቶራል ሌጂቲሜሲውን ሚኒመም ሪኳየርመንት ያደርጉታል። አንዳንዴ ያው በደብል ስታንዳርድም ሳይኖር ያደርጋል። የአፍሪካ መሪዎች ጋር ይሄ ሁለቱ አፕሮቹ ራሱን የተቻለ የተለያየ ነው። ለምሳሌ ብዙ የአፍሪካ መሪዎች ቻይና ለምን ይመርጣሉ? ቻይና በእርግጥ በልማት ብዙ ነገር ደግፋለች፣ ኢትዮጵያንም ደግፋለች። ግን የብዙ የአፍሪካ መሪዎችንም የአምባገነንና የስልጣን ጥማትን ታረካለች። አዎ አትናገራቸው። በማን ኤክስፔንስ? በዜጎች ኤክስፔንስ። ይሄ አንድ አፕሮች ነው። አሜሪካኖች ኮንደምናው ባኪንን ይዘው መጥቶ ነው ኤሌክቶራል ሌጂቲሜሲ የሚሉ ምርጫ ህጋዊ ነው። አሁን አሜሪካ የሰራችው መንገድ ኢትዮጵያ ውስጥ ሰምተህ አታውቅም? አይ እንዴት ነው? አሜሪካ የገነባችው ነገር አታውቅም? እንደዚህ ኢንፍራስትራክቸር ላይ አታገኛቸውም። ግን በጤና ዘርፍ ሰርቪስን በተመለከተ በነገሮች አሁን በህክምና ለምሳሌ ኤችአይቪን በተመለከተ አሁን የጆርጅ ቡሽ ፋውንዴሽን ትልቅ ነገር ሰርቷል። ወባን በተመለከተ ትልቅ ነገር ተሰርቷል። እና ደግሞ በገጠር ያሉት ትንሽ ልማቶች ላይ መታያቸዋል። ግን መሰረታዊ ጤና መሰረታዊ ነው፣ ምንም ያካክድ የለም። ግን የአሜሪካኖች ደግሞ ኢንዳይሬክቱ ምንድን ነው? ይህን ሲሸፍኑልህ አንተ የምታተርፈውን ኢኮኖሚ ደግሞ ይዘህ ትንሽም ብትሆን ወደ ህዳሴ ግድብ ትሄዳለህ። ግን መመዘኛቸው ነው አደገኛ። እና የአፍሪካ መሪዎች መጀመሪያ የሚቀርቡትን መንግስት የሚያነጋግራቸውን ትሆን አሁን የኢትዮጵያን ፖለቲካ ውስጣዊ ፖለቲካ ነው ብሎ የሚያምናለ ኤትኒክ ክለንዚ ነው። ለምሳሌ አሜሪካ ውጭ ጉዳይ መስሪያ ቤቱ ኃላፊ ለኮንግረሱ ብሪፊንግ ኤትኒክ ዘር ማጽዳት ነው ብለዋል። ቻይናና አሜሪካ አብስቴን አድርገዋል የውስጥ ጉዳይ ነው ተብሎ ማለት ነው። አሁን ይሄ አገሮቹ የሚያዩበት ሁኔታ ነው። ለምሳሌ ሩሲያ ብዙ ጊዜ ቺቺኒያ ላይ የወሰደችውን እርምጃ እጅግ ዘግናኝ የሚባል ዘግናኝ ማለት ማጥፋት ነው። በዛ ውስጥ በአብስቴን ነው ምዕራቦች በጣም ሞክረዋል ለመግባት። ሩሲያ አሁን በሀገር ጣልቃ ገብነት ማትፈልገው መሰል እዚህ ጋር የምትሰጠው ውሳኔ የራሷን ፖለቲካ መልሶ አደጋ ላይ አደጋ ይጥልባታል። እና እነዚህ አምስት ሀገሮች የሚጫወቱት ጨዋታ የራሳቸው ጨዋታ። እሱ ብቻም ሳይሆን አሁን በተጨማሪነት ከዚህ አንጻር እየተመለከትን ያለነው ጉዳይ አንጻር የሳውዲ ወይም የአረብ ኤምሬቶች ምሳሌ ድሮን አመጡ፣ ሌላ አለ፣ የፈረንሳይ አለ። አሁን ኢትዮጵያም ሳትፈቅድ አንድ አሰላለፍ ውስጥ እየገባች ያለች ይመስላል። ይሄ ጉዳይ ተጠንቶን አይደለም ሌላ ጉዳይ ነው። ከነ አሜሪካ ግሩፕ እየወጣች ይሄ ብሪክስን የመሰረቱትና ሌላ ያለን ሀገራትን ወይም የዓለም ባንክን የሚመስል ቡድን እናቆቁማለን የሚሉት ወደ ራሽያ፣ ደቡብ አፍሪካ እና ብራዚል ያሉበትና በአንጻሩ ደግሞ ፈረንሳይ አቋም አሳታሳውቅ እዛም እዚህ የምትሆንበት ቡድን ውስጥ እየተቀላቀለች ያለች ይመስላል። ይሄ በና አሜሪካ የፖሊሲ ኪራይ ሊበራላይዝድ ኢኮኖሚ ምናምን እየተባለ የሚተነተነውና ተቋሞቻችን ሊበራላይዝድ አድርጉ፣ ምርጫ አድርጉ፣ ወይም ደግሞ ከዓለም ባንክ ያላችሁን ግንኙነት ለማድረግ ብዙ ነገሮች በግለሰቦች መያዝ አለባቸው፣ ለውጭ በር ክፍት ማድረግ አለባቸው የፋይናንስ ሴክተሮቻችሁ ምናምን የአዲስ ከራከርበት የነበረው አጀንዳ ማለት ነው። የራሱን የሆነ አውዳሚ ኃይል ቢፈጥርም በኋላ ላይ ከውጭ ይከላከላቸዋሉ ብሎ አሁን ኢትዮጵያ በራሷ የዲፕሎማሲ ጥረት ነው ወደዚህኛው ጎራ እየገባች ያለች ብለን ስናይ አይመስልም። ለምን? አንደኛ ከነዚህ ሀገራት ጋር ያለው ግንኙነት ጠቅላይ ሚኒስትር ዶክተር አብይ አህመድ ራሽያ ሄደው የአፍሪካና በሶኪ እንዲሁም ከፑቲን ጋር ያደረጉት ግንኙነት ይላሉ አዲስ አበባ ያሉት አምባሳደር ማለት ነው። አምባሳደሩ ራሱ ከኔ ያያቸው ከንግግራቸው
ኢትዮጵያ እንደምንፈልጋት እየሆነች አይደለችም። ኑንጃ እናግሩኛ እኮ ኒውክለር ሁሉን ለበልጽግላችሁ አስበናል። እኛ እኮ ከእናንተ ጋር ልንሆን አስበናል ሚሉ ነው የሚመስሉት እንጂ ወጣው መግለጫ ሲሰጡ ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር ወይም ደግሞ ውጭ ጉዳይ ሚኒስትር ጋር በዚህ ጉዳይ ላይ ተነጋግረን ይሄም ሰጠው ማለት አልቻሉ። ዝም ብለው ወጡ ሚዲያዎችም አስተናግዷቸው። ምናልባትም ይሄ ማህበራዊ ሚዲያው ላይ የሄደው ራሽያ ነች እንደዚህ ያገዘች ነች ሚሉን ምክንያት አድርገው ጋዜጠኞች አናግሯቸው ከሆነ የኢትዮጵያ ስጠት ነው። አሁን የውጭ ጉዳይ ሚኒስትር ይሄን ሰውዬ ጋዜጠኛው ሄዶ ሲያናግራቸው ይሄን ብለዋል እናንተስ ምን ትላላችሁ ብሎ ጋዜጠኞች ካልሰሩ ሚዲያው ካልሰራ ሌላ ስራ ነው የሚሆነው። ምክንያቱም እኔ የራሽያው አምባሳደር በኢትዮጵያ ሰጥቶት ራሱን ችሎ አሳይመንት የሚፈልግ ነገር ነው። ዲፕሎማሲያዊ ንግግር አልተደረገም በዛ ሳምንት። ከውጭ ጉዳይ ሚኒስትር ጋር ሰውየው አልተነጋገሩም። ከአምባሳደሮች ጋር አልተነጋገሩም። ሰውየው ሚዲያ ላይ ወጣው እኛ ይሄን ልናረጋግላችሁ ያሰብነን ነው፣ ኢትዮጵያ ልንደግፋት ያሰብነን ነው፣ ይሄን ልናረግ ነው ሲሉ የተባለ ነገር የለም። እሳቸውም የጠቅሱት ሶኪ መሄዳቸውና ከፑቲን ጋር ጠቅላይ ሚኒስትር ዶክተር አብይ አህመድ መነጋገራቸው ነው። ይሄ አጀንዳ ግን ተከትሎ ምን መጣ? ምን አረጉ? ሰርጌይ ላቭሮቭ ካይሮ ታዩ። ከዛ በአፍሪካ ህብረት ስር ድርድር ይካሄድ ተባለ። እኛ ችግራችን በአፍሪካ ህብረት ስር መካሄዱ ብቻ እኮ አይደለም ዋንኛ ችግራችን። ግብጽና ሱዳን ያዙት አቋም ልክ አይደለም፣ በሐሰት የተሞላ ነው። እኛ የአፍሪካ ህብረት ይሁን ስንል ለመደራደር እኛ ለያዝነው ሐቅና ለጉዳዩ ኢሹ የአፍሪካን ጉዳይ በአፍሪካ ይፈታ በሚለው ብቻ ሳይሆን ለኢሹ ከአፍሪካ ህብረት ይበልጥ አይደለም። ኢቨን የአፍሪካ ህብረት እኮ ላይ ያስፈልጉል ይችላል፣ እኛ ራሳችን መደራደር እንችላለን ነው የኢትዮጵያ አቋም የነበረው አይደል? ውይይት ነበር መጀመሪያ ወደ ድርድር ከማደጉም በፊት ሁሉ የነበረው። ሰው እነዚህ ነገሮች ስንመለከታቸው ኢትዮጵያ በዲፕሎማሲያዊ ጥረት ነው ወይ ይሄን ነገር ያመጣች ያለችው ሚለውን እኔ እንደበቃሉ አይመስለኝም፣ እንደ አንድ ጋዜጠኛም ሳያቸው አይመስለኝም። ለምን በዚህ ዙሪያ እንኳን የተሰጡ የኢትዮጵያ የዲፕሎማሲ ማብራሪያ ወይም ውጭ ጉዳይ ሚኒስቴር ቤት ላይ የታዩ መግለጫዎች የሉም። የታላቁ ዳሴ ግድብን ስለገነባን አይደለም ወይ ይሄን ያመጣው ብሎ ሊጠይቁ ይችላሉ። አንተ አይደለም ባልከው ማለት ምናልባት የናይል ፖለቲክስ ኢሹን እንደመንሽ አርገው ሊጠቀሙ ይችላሉ። ናይል ፖለቲክስ ሚሉት የአባይ ውሃም ያካላቸውን ሀገራት ላይ ያለውን የፖለቲካ እንቅስቃሴ እንጂ ውሃውን በመሰረታዊነት እንደ ፖለቲካው ስለውትም ጭምር አይደለም። አሁን ብዙ ጊዜ ናይል ፖለቲክስን በተመለከተ ሲነሳ የአባይ ውሃ ፖለቲካ አይደለም፣ የአባይ ውሃም ያቋረጣቸው ሀገራትና የሚነካካቸው ሀገራት ላይ ያለው ልክ ሆርን አፍሪካ ብለን እንዳትል አንዱ ላይ ይሻገራል የፖለቲካ ኢሹ ማለት ነው። ምስራቅ አፍሪካ እንደተል ምስራቅ አፍሪካ ማይካተቱበት ሌላ ፖለቲካ ይካሄዳል። ይሄን ለማድረግ ይመስለኛል ጅቡቲ ላይ ደግሞ ራሽያ እንደምታየው ያን ያክል ቦታ አላገኘች። አሁን ሱዳን ላይ ገባች፣ ቱርክ አብራት ገባች። ሶማሌ ላይ ያላት ፍላጎት ለማስፈጸም ስትሞክር ቱርክ ሶማሌ ላይ ተመልሳ ገባች አብራ ማለት ነው። የነዚህ ሀገራት አስተላልፍ በአንድም ይሁን በሌላ መንገድ አንድ አይነት ውስጥ ያሉ ይመስላል። ምክንያቱም ከአሜሪካም ጋር ያላቸው ጸብ ቱርክ ለምን S-400 የሚባለውን ሚሳኤል ከራሽያ ገዛሽ? ተተኳሾቹን ጥይቶች ሁሉ ለምን ከሱ ትገዣለሽ? እኔ ልስጥሽ፣ በነፃ ልስጥሽ ነው አሜሪካና ቱርክ የሚጣሉት አይደለ? አይ ከራሽያ ጋር ነው ግንኙነቴ፣ እናንተ ፈንቅለ መንግስት ልታረጉ ቢስ ለነበራችሁ በሚል ነው ወደዛ እየተሽከረከረ ያለውና እነዚህ ነገሮች ሁሉ ስናገናኛቸው ቀጠናው ላይ እየተካሄደ ያለው የራስን የበላይነት የራስን ጥቅም የማስከበር የተጻራሪ ኃይሎችን የመሰለፍ እንጂ ኢትዮጵያን የመጥቀም ያለ መጥቀም ወይም ቱርክን የመጥቀም ያለ መጥቀም አይደለም። ኢቨን ኢትዮጵያን የመጥቀም ቢባል የቻይና የተለየ ነው፣ የምዕራባውያን የተለየ ነው። የቻይና ስራ መስራት ይችላል፣ ፐርፎርም ማድረግ ይችላል ወይ ይፈጽማል ወይ በዚህን አመት ፕሮጀክት የያዝኩትና ያበደርኩት ሊመልስ ይችላል ወይ እዚህ ሀገር ላይ ስንት የመሬት ቦታዎች ልስ ይችላል፣ ስንት ጎዳና ልገነባ ይችላል፣ ስንት ህንጻ ልገነባ ይችላል፣ ምን ያህል ቻይናዊ ኢንጂነሮችን ስራ ፈጥርበታለሁ ከሚል ሂሳብ እንጂ የኢትዮጵያ ፖለቲካ ምርጫ ያካሄዳል የሰውዬ በምርጫ የተመረጠ ነው ህዝቡ ይቀበለዋል አይቀበለውም የሚለውን ሁሉ አንተ እንዳልከው የሚቀበለው አይመስለኝም። ኢትዮጵያ መጠንቀቅ ያለባት ይመስለኛል ባጭሩ። አዎ እዚህ ላይ ግን አንተም ካልከው ተጨማሪ ማረገው አሁን ህዳሴው ግድብ ላይ እንዶ ማሰሪያ ምናረገው እውነት ስለያዝ ብቻ አታሸንፍ ገብቷል። እውነት ስላለ ብቻ አታሸንፍ። እውነትህን ራሱ የሚያረጋግጡ ብዙ ወዳጆች ያስፈልጋል። ያስከው እውነት እኛ ይቸግረና አሁን እውነት ይዘናል። እውነቱን በዲፕሎማሲያዊ ሁኔታ ላይ አሸናፊ ማድረግ ነው። የእውነት ችግር እኮ የለብንም። ለምሳሌ ከዚህ በፊት ተደጋጋሚ ሱዳን በዚህ እርቀትና ፍጥነት ግብጽ ጉያውስ መግባት አለ ነው። ያ የዲፕሎማሲ ክስረት ነው። በማሻማማል ደግሞ በጣም የሚቆጮና የሚያንገበግበው ከግብጽም ከኢትዮጵያም በላይ ተጠቃሚዋ ግብጽ ሱዳን ነው። ለሱዳን ቧንቧ ነው መንዘረው። ቧንቧ በቀደም ቧንቧ ዝም ብለ ከፍተ የለም፣ ስፈልግ ታጠጣዋለህ፣ ስፈልግ ትዘጋዋለህ። የተሰጣትን እንኳን የውሃ መጠን በ1959 የተሰጣትን እንኳን 18.5 ቢሊዮን አካባቢውን መጠቀም ያልቻለች ሀገር ቧንቧ እየከፈተች ተጠቀሚ እየተባለች ሀገር
ነው ከጃችን ያመለ ያ የዲፕሎማሲ ክፍተት ነው። ግብጽ በዛ የበላይነት ወስዳብናለች። በአንድ ቋንቋ እንዲናገሩ አድርጋለች። አዎ ያ ይሄን እንዴት ነው የምንሞላው? አሁን የሴኩሪቲ ካውንስል ዋና ትኩረት በህዳሴ ግድብ መነሻ ምናልባት ቀጠናው አደጋው እስከገባ አዎ ሶማሌ በመበተኑ ከ1991 በኋላ አልሸባብ በተባለ ድርጅት ከዓለም አቀፍ የአሸባሪ ኃይሎች ጋር ሰልፉስ ገብቶ ምርአቡ እንዴት እንዳስከፈለ እስከ ሴፕቴምበር 9/11 ጀምሮ አይቶታል። አሁን ደግሞ አሸባሪነት ቦታ ካገኘ እንደ ድሮ አይደለም። ልክ እንደ ቡና አሽተ አበጥር አሽገ እንደምትልከው ቦታ ካገኘትም ቦታ አሰልጥ ነው። አሜሪካም ያፈነዳሉ፣ ብራዚል ያፈነዳሉ፣ የትም ያፈነዳሉ። አሁን የዓለም በፊት የነበረው የአሜሪካ ትልቁ ስጋት ማን ነበር? አሸባሪነት ነበር ከሴፕተምበር 9/11 በኋላ። አሁን የሄሪቴጅ ፋውንዴሽን ሚል ላይ የቀረበ አንድ አሜሪካ እንትን ሚለው አሸባሪነት የአሜሪካ ቁጥር አጀንዳ አይደለም። ቻይናና ሩሲያ ባሉበት አሜሪካ አለች። ሁለቱ ናቸው ለአሜሪካ ፎሬን ፖሊሲ ቀጥተኛ አደጋው አሸባሪነት አይደለም። ግን ይሄ ቀንዱ አገር ላይ ፌል የሚያደርግ ከሆነ አለስምነት ቢሆን አሸባሪነት ምን ይሆናል? ተመልሶ ቁጥር አጀንዳ ይሆናል። ስለዚህ አሜሪካኖች ይሄን እንዴት ተፈጠረው ምንድነው? በመካከለኛው ምስራቅ በተከፈተና ምስራቅ አፍሪካ ላይ በተከፈቱ ፌልድ ቦን ስቴቶች ውስጥ እነዚህ አሸባሪዎች ራሳቸውን ግዛት ይዘው ስልጣና ወስደው ተሞክሮ ወስደው ነው ሌላ ሀገር ይሄዱ የሚያፈነዱት። ስለዚህ ከአሜሪካና ከሩሲያ አሜሪካ ፎሬን ፖሊሲ ከመከታተላቸው አሸባሪነታውን ተጨማሪ እንዳይመጣ አሜሪካኖችና ወስቶቹ ይሄን እየሰሩ ነው ያሉት በፌልድ ስቴት እንዳይመጣ። በተለይ ደግሞ ምስራቅ አፍሪካ ላይ ስትመጣ ቀደም ነገር ያለው የመጀመሪያውን አገር አድርገው የሚነሱት ኢትዮጵያ ነው። ሁሉ ነው የሚያዝ የሚነሱት። እዚህ ላይ በሚደረግ ርብርብ ውስጥ ሴኩሪቲ ካውንስል ቻይናን በላት ሩሲያን በላት። አሁን ቻይናን አንድ ማይፈልጉት ኢትዮጵያን እንደ ባድ ኤግዛምፕል የሚወስዱት ሰባዊ መብት ተከበረም አልተከበረም ቻይና ገብታ አልምታ የአፍሪካ ህብረት መቀመጫ ስለሆነች ሌሎች አፍሪካ ሀገሮች እዚህ ጋር የሚያዩትን ኤግዛምፕል እንደ ሞዴል ወስደው ጠቅላላ ይስፋፋል። ከዛ ምንድነው በአለም ላይ ሄጂሞኒክ የሆነ የዌስት ቫልዩ እነሱ የሚሉት ዴሞክራሲና የሰማይ መብት ድራሹ ይጠፋል። ያ ጠፋ ማለትኛ በአለም ላይ ለን ተጽኖ ጠፋ ብለው እነሱ ከዛ አጀንዳ የና የህዳሴው ግድብ ምክንያት እንደሆነ የህዳሴው ግድብ መሰረቶቹ ቅድም ያልኩ ሶስቱ ናቸው። ከጀርባው ኢትዮጵያ ህዝብ አለ። ፍትሃዊ ነው በፖለቲካ ድርድር ውስጥ እንዳንበለጥ ደግሞ ምርጥ ተደራዳሪዎች ይዘነዚህ ናቸው የኛ መሰረቶች። ግን እነሱ ይሄ የፈለገ እውነት ስለያዝክ አታሸንፍም። እያየኑ ነው ተጠቃሚ ሀገር እንኳን ከሱዳን ግብጽ ላይ ቁጭ ብሎ መግለጫ የሚሰጡብን ሆነናል። ስለዚህ ይሄን የዲፕሎማሲ መንገድ ለማስፋት ይሄ ቻይና ደገፈችን ሩሲያ ደገፈችን አሜሪካ ፊት ነሳችን ይባሉ ጨዋታ ላይ ከመገባት በፊት የቤት ስራው ውስጣዊ የፖለቲካ ዳይናሚዝም አንዱም ችግር የተጠቀሙት ያሉት የውስጥ ችግራቸው። ለምሳሌ እኮ ፈረንሳይ ሩሲያና አሜሪካ ያነሱት በኢትዮጵያ ፖለቲካ ላይ ያነሱት እኮ ውስጣዊ ፖለቲካ እነሱ በተነተኑት ፐርስፔክቲቭ ነው በሚያዩት ነው። እነዛ ደግሞ የምንድን ያሉት አብስቴን ያደረጉት ቻይና ሴኩሪቲ ሪዝን አላት። እኔም አምነው ከሴኩሪቲ ነው እንጂ ይሄ ውስጣዊ ድርስት አትገባ። ሩሲያ ጣልቃ ገብነትን በአገራው መታካሄደው ፖለቲካ መነሻነት ማንንም ሀገር ጣልቃ ገብነትን በሚወስድ ሁኔታ ላይ ብላ በመተነተነው አትመጣ። ዋናው ግን ቁልፍ እኛውነን እንዲዋዩ ያረግነው ፖለቲካውን አበላሽታል። አዎ ይሄን ሩት ኩዝ የመሰረታዊ የችግሩን ስር ላይ ያለን አቅምና ዕውቀት ታጋሽነት ሰብስበ በትፈታው ሴኩሪቲ ካውንስሉ ኮሚዋይበት አጀንዳ ይለው አጀንዳ ይፈጠርነውኛ ነው። ሶ የአጀንዳው ባለቤትኛ ከሆነን አጀንዳው እንዴት እንፍታው? አጀንዳው እንዴት መሬት ያዝ? ይሄን አጀንዳ በመንፈታበት አቅጣጫ ከሆነ ህዳሴው ግድብ ላይ ተጽኖ ሊመጣብን የሚችል ብለን ካመንን ህዳሴው ግድብ የውጭ ግንኙነት ፖሊሲያችን ፕራዮሪቲ የምንሰጠው ስለሆነ እንዴት ሼፕ እናድርገው? ውስጣዊ ፖለቲካው እንዴት እንመልሰው? በጊዜያዊ ድሎች ላይ ተቆራጠና ቆመ የሚችልኝ የለም ብለ መትፎክር ከሆነ ካንተ በፊት ያሉ ብዙዎቹ ፎክረው የትም አላደረሱም። the same thing
የተከደበት መንገድ ነው እየተከደ ያለው። ስለዚህ እኛ አጀንዳ ፈጥረን በአጀንዳው ዙሪያችን ላይ ድምጽ የተሰጡን ሰዎች ወዳጅና ጠላት ከመአድረግ አጀንዳውን ወደ ቤታችን መልሰን አጀንዳውን በሰለጠነ ፖለቲካ ፈጥተን ሁሉም ኢትዮጵያ ያሸናፊ ወደሚሆንበት አጀንዳ ቀርጸን ብንወጣቆ የማንም ድጋፍ አያስፈልገንም። ህዳሴው ግድብ ላይ ሊመጣም ተጽዕኖ የለም። ስለዚህ ራስ በፈጠርከው ፖለቲካዊ ቀውስና ረብሻ ውስጥ የኢትዮጵያ ራሱን አስቀምጦ ረብሻውን ደጋፊና ሰላሙን ደጋፊ በሚል ባወጣው ትንተና ወዳጅ መረጣውስ ምን አስቀምጣ? እሱ ችግሩ ምን መሰለ? እነዚህ እንግዲህ እንደ የሞተ አንድ ስጋ እንደሚፈልጉ ጥንባንሳ ሞራ ብንመለከታቸው እንደዛ ነው። አሁን ኢትዮጵያን ያያዩት ያሉት ማለት ነው። የመቀራመቱ ሁኔታ ውስጥ ከመግባታችን በፊት ራሳችንን መግደል ራሳችንን በሩን ማሳጣት የለብንም ነው። ምሳሌ ሰላም ካልሆነ ቻይና ሰላም ያመጣልኝ ኃይል ፈልጋለሁ ብላ ከሆነ ኃይል ጋር የፖለቲካ አላያንስ ፈጥራ ለዛ ልትደግስ ይችላልች ልስታስብ አታደርገውም። ሁልጊዜም ሰላም ከመጣላት ትሰራለች፣ ትለፋለች፣ ትቆፍራለች። 24 ሰዓት መሰራበት መንገድ ነው የምትፈልገው ብለን ካልን ኢትዮጵያ ውስጥ ሰላም ይመጣበት መንገድ ያስፈልጋል። ሶ ከቻይና ጋር ያለን ግንኙነት በስራና በስራ ብቻ ይሆናል ማለት ነው። የፖለቲካ ወይም ደግሞ የምራባያን አንተ ባስቀምጥከው ምርጫ ያደርጋሉ ያደርጉም ሰባዊ መብት ይጠብቃሉ አይጠብቁም ከሆነ እሱንም ተነጋግሮ መስመር ማስያዝ ነው። በዚህ መሃል የውስጥ ጉዳያችን መቆጣጠር ሳንችል ቀርተን እንደገና ደግሞ የዲፕሎማሲ ጫናዎችንና እንቅስቃሴዎችን መቆጣጠር ካልቻልን ይሄ የምትለው የምስራቅ አፍሪካ የፖለቲካ ሴንተርና ሀቅም ወይም ስቶሪ የሆነው ሀገር ለሌሎችም ራስ ምታት ይሆናል። ራስ ምታት ከመሆኑ በፊት ደግሞ የየራሳቸውን አማራጮች እየመረጡ አንዳንድ ችግሮችን ሊፈጥሩብን ይችላሉ ብዬ አምናለሁ። ለምሳሌ አሁን ማዕቀብ ለኛ ችግር ነው። አልሰጥህም መባል አሁን አሜሪካ ቀድም አንተ ስታነሳው ትራምፕ ምን አለ በግድቡ ጉዳይ አለ አመጣውና ከግድቡ ይሄን አጀንዳ አውጥቻለሁ ግን ማልሰጣችሁ የሰባዊ ጥሰት ስላለ ነው ባይደን አመጣው ማለት ነው። ነገስ የሰባዊ ጥሰቱ ቀንሷል ግን ማልሰጣችሁ ምርጫ ስለማታረጉ ነው ወደሚል ደግሞ ይሻገራል ማለት ነው። እንዲህ አይነት ጨዋታ ውስጥ እየገባን እኛም የልመና ሂደት ውስጥ አሽክርክሪት ውስጥ ከመወድቅ የተሻለ የውስጥ ማዕቀብ ነው እንደሚያስጨንቅ ማዕቀብ እኮ የኛ ፖለቲካውን ምን ያደረሰ መስል እኛ ኦልሞስት 60% የአጠቃላይ እድገታችን ብድር ኦልሞስት እየገባን ማንም እኮ አበድር ባለው ማዕቀብን ቶ ባለችው ስፔስ እኮ ብድር አታገኝ ምክንያቱም ሰርታት ከፍልም ነው የምትባሉ። ዋና መከራከሪያ የሚያመጡ ምንድነው? ፖለቲካ ስቴቢሊቲ ስለሌለ ፖለቲካው መሬት ካላሳያችሁት ኢኮኖሚ መስራት ስለማትችሉ አንድ አንሰጥም እኮ የማዕቀብ ነው። እሱ ሳይሆን ብድሩ ያለብን አገራዊ ብድር በራሱ ሰርታችሁ መክፈል ስለማትችሉ እየተባልንኩ ነው። በዚህ ላይ ደግሞ ማዕቀብ ስታመጣ ማለት ነው ስታመጣ ከባድ ነውና ደብል ነው ችግራችን። ለዛ ነው ፖለቲካው መለስ አለበት የሚል ግፊት ሁሉ ሰው ማውራት አለበት። ምን እናዋጣ እንዴት እናድርግ ማንን እንምከር እንዴት እናውራ ብለ ማውራት አለበት። ማውራት ቶታሊ ሁሉ ሰው ማውራት መቻላል። ምክንያቱም መሰለን ቤተስ አንድ አደጋ ቤተን አንኳክቶ ከፍቶስ ከመወስድ አይደለም በየቦታ ያለው እንደ እኛ ሀገር ቆን ሞት ለመድን 10 ሰው 20 ሰው 100 ሰው አላስደነግጣል። ስንት ሰው ይሞት 10 ሺህ 50 ሺህ እንደዚህ ነው። በነገራችን ላይ በጣም ጂኖሳይድ የሆነ ነገር ቢፈጸመው ሰዎች መና የሆነ ቦታ 100 ሺህ ሰው ተገደሉ የሚል ዜና ስትሰማ ነው መትደነግጠው መች ነው የምናቀው? ስለዚህ ቫልዩ እናድርግ እናውራ። መንግስቱ ዙሪያ ያሉትም የመንግስትን ድክመት ይንገሩ። በተቃዋሚ ኃይል ዙሪያ ያሉትም ሁሌ የተቃውሞ ድምጽ ብቻ ሳይሆን ወደ ተስተካከለ የፖለቲካ መንገድ ላይ እንዲመጡ ደጋፊዎቻቸውን ግፊት ያድርጉ። በጣም ማውራት መፍጠን አለብን። ማውራት መወያየት በጣም መፍጠን አለብን እንጂ ዝም ማለት ይቻላል? ዝም ተብሎ የሚታለፍ ቢሆን ማለት ነው። ብዙ ሰው ቆሆን ምን ያገባል ትባላለህ አልኩ። እሺ አያገባኝም ትላለህ አይደል? በርን አንኳክቶ ይወስዳል። ያን ግዜስ ያ ሰውዬ ቀድሞ ካንተ ተወስዳል ምን ያገባል ይተባለ። ስለዚህ እናውራ እንወያይ። ይሄ ታው በተለይ ነገር ሰው በሚናገር ሰዓት አንድ ሰው ዝም ብለ ካራክተራይዝድ ያደረክ በተለይ ነው ሞራኖች በጣም ብዙ ሰዎች እቺን ሀገር እንደ አፍርሶ የሚችሉ በጣም ብዙ ውቀት ያላቸው ሰዎች እድልንስት ይወያዩ ይምጡ። ሞራኑም ራሱ ሲመጣ ማለት ነው ፈጽሞ ከአደረባይነት በጸዳ መልኩ ሰልፍለስ ሆኖ አገሩን ለማዳን በሚቻል ቶንና አስተሳሰብ ሁሉ መጥቶ ምናወራበት ጊዜ ኢት ዘ ራይት ታይም ምንም መሽዋድ እኔና አንተም ብንሽዋድ ምን ይሰራል? ምን እንጂ ባይዘው ይቀላል ነው በጣም ሲምፕል ውሸትና ደርባይነት በጣም ሲምፕል ማለት እሱ በጣም ቀላል ነው።
እኔ ከአለም የተመረጥከነ ውድነልል ምን ምን ተጨማሪ ኢነርጂ እኮ አለው ግን ትክክለኛውን ስነግር ዋጋም ቢኖረው የተወሰነ ዋጋ ከፍለ አንተ እንድትስተካከል ማገዝ ነው እና የፖለቲካ አመራሩ ከራሱ ከቢሮ ጀምሮ ጓዶቹ ማለት ነው በተለይ ደግሞ ብልጽግና ፓርቲ አለምንም ቅድመ ሁኔታ የውስጥ ትግል መጀመራል አለምንም ይኑንታ ሌባውን ሌባ አደርባውን አደርባይ የህዝብ ጣላት ያለበትን ህዝብን ለይቶ ለማጥቃት ሰዎች የሚያፈናቅለውን ያንዳንዱ ካድሬ አለምንም ቅድመ ሁኔታ መንቀል አለበት ይሄን የሚያደርገው ለኢትዮጵያ ትብብር አይደለም ለራሱ የጊዜ ጉዳይ ሲሞላ ግብ ሲሞላ ህዝብኮ ኢትዮጵያ ህዝብኮ ነቅሏል በየጊዜው ግን ችግሩ ከነቀለ በኋላ ሊቃን ይወስዱበታል ህዝብ ይቆጣጣሩ ዝም ብሎ የቆየው ኬስ ሊቃን መጥቶ ተጓር ስለሚያደርግ ነው እንጂ ህዝብኮ ህዝቡ የሚመራው አይው እስከሚደረስ በፈለግነው ሰዓት ናውረድ አንተ ብለ ወደ ቤት ምትሸኘው ባለስልጣን እስከምንመሰር ድረስ ማንንም ሰው ማውራት መታገል ያለው ማዋጣት አለበትና የዳሽውን ግድብ ተመለከተ ግን እኛውንም መዳኝታችን ተመልካቾቻችን የራሻና የሌሎችን አሰላልፍ በተመለከተ በኢትዮጵያ ዳሴ ግድብ ጋር ምን ያገናኛል ወስጣዩ ችግራችን ስለነዚህ ሀገራትና ሌሎች ሚንቀሳቀሱ ድርጅቶች ምን በር ሊከፍት ይችላል በሚል ከፋኔል ክንፍ ጋር ያደረግነው ውይይት በዚያ በቃል ሰናይ ጊዜ እንመኛለን።